አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀይል ቻናል ቤተሰቦች፣ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ አገራችን ኢትዮጵያ ላይ እየሆነ ያለው በጣም ልብ የሚሰብር ነው። በጣም ያማል ያማል። የወገን ሞት፣ የወገን ስቃይ በጣም ያማል። አገራችን ላይ እንግዲህ አገራችን ኢትዮጵያ ተወልደን አድገን መቀመጫ ያጣንበት ሀገር ነው። ያንተ ዘር ነው የኔ ዘር ነው፣ ያንተ ሃይማኖት የኔ ሃይማኖት እየተባባል መገዳደል ማለቅ ሆነ። ወንድም በወንድሙ ላይ ጭካኔ የሆነበት ሀገር ሆኖብናል። እንግዲህ ይሄ የሆነብንም የአላህ ቁጣ የእኛው ስራ ነው። አላህ ለገዳዮችም ልቦና ይስጣቸው። ሺህ ዓመት አይኖሩበትም። ሁላችንም ያች ቀናችን እስከምትደርስ ነው ጥለነው ሀጅ ነን። ግን እስከዛ ድረስ ደግሞ አላህ ፍቅር ይስጠን፣ ልቦና ይስጠን። ሰው ሀገር ያለ ነው እንኳ በሰው ሀገር እንኳ ሰላም እንኖራለን። አገራችን ላይ ግን አገር አለን። ያን አገራችን ላይ ያንተ ቋንቋ የኔ ቋንቋ፣ ያንተ ዘር ነው የእሱ ዘር ነው የተባለ የምንገዳደልበት አገር ነው። ልቦና ይስጣቸው። እውነት ወንድም በወንድሙ ላይ የተጨካከነበት ሺ ዓመት አይኖርበትም እኮ። ያንን ቦታ ሺ ዓመት ይዘውት ይኖራሉ። እነሱም ጥለውት ሀጅ ነው ሀጅ ናቸው። እስከዛ ድረስ ግን ጥሩ ነገር ሰርተውበት ቢያልፉ ትልቅ ነገር ነው። ሰው እንዴት በወንድሙ ላይ ይጨክናል? ባላ ሱብሃንአላ፣ በጣም ከባድ ነው። ብቻ አገራችን ላይ ያለው ነገር በጣም ይከብዳል። ጭካኔ የተሞላበት ነው። በቃ ጭካኔ በጣም የተሞላበት። ህጻናቶች ምን ያውቃሉ? አዛውንቶች ምን ያውቃሉ? እስኪ ምን ያድርጉ? የት ይቀመጡ? የት ይሂዱ? የት ይኑሩ? አንድ ቀን እንኳ እኮ በሆዳቸው ሙሉ በልተው የማያውቁ ናቸው እየተገደሉ ያሉት፣ ምንም የማያውቁት በቃ አላህ ልቦና ይስጣቸው። አንኖርበትም እኮ ሁላችንም ጥለነው ሀጅ ነን። ግን እስከዛ ድረስስ ብንዋደድ ብንፋቀር፣ ያንተ ዘር ነው የኔ ዘር ነው። ዘር ለእህል እንጂ ለሰው ነው እንዴ? ባለ ዘር እኮ ለሰው አይደለም ለእህል ነው። የምን ዘር ነው? የምን እንትን ነው? ኧረ በጣም ነው የሚያስጠላው። ወላሂ እንደው ሀገራችን ያለው ነገር በጣም ይከብዳል። ልቦና ይስጠን፣ ልቦና ይስጣችሁ። ሀገራችንን ሰላም ያድርግልን። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላማችሁ ይብዛልኝ። በጣም የወገን ሞት፣ የወገን ስቃይ ያማል። በጣም ነው የሚያመው። ያሉትንም አላህ ይጠብቃቸው፣ የሞቱትንም ጀነተል ፊርዶስን ይወፍቃቸው። ሰላማችሁ